በ952 ዓ ም ከጣሊያንና ከእንግሊዝ ቀኝ ግዛት ነፃ የወጣችው ሶማሊያ የመጀመሪያው የነፃነት ቀኗን ስታከብር የድል እንጂ የነፃነት ባህል የማታውቀው ኢትዮጵያን ታላቋን ሶማሊያ በመመስረት ቅሸት ኢትዮጵያን ማሳነስ የዚያድባሬ ሆኗል። ይህን ለማሳካት ታዲያ በትጥቅም ሆነ በጦር መሳሪያ የገዘፈን ጦር ከኢትዮጵያ በይበልጥ የገነባው ዚያድ ባሬ ጉዞውን ኦጋዴንን በመቆጣጠር ጀመረ በ1969 ዓ ም ታዲያ በወቅቱ ኢትዮጵያን ይመሩ የነበሩት ኮሎኔል መንግስቱ ኃይል ማርያም በወራሚ ለኢትዮጵያ ህዝብ የእናት ሀገር ጥር ያስተላልፉ በካራ ማራ ተጋሎ ተሳትፎ ያደረጉት አርበኛ አስማሙ መከተ የወቅቱን የኢትዮጵያ የውስጥ ሽኩቻና የእናት ሀገር ጥር ሊሆን ውጤት እንዲያስታውሱታል ተደጋግሮ በአጭር ጊዜ ውስጥ የእናት ሀገር ጥሪ የሚል አዋጅ ለህዝቡ ጥሪ ያደረገ በዛን ሰዓት ውስጥ በተደረገው ጥሪ መሰረት ሚሊሻው ከገጠር በአጭር ጊዜ ውስጥ ያይጥጥቅሻ ያህል ከቶ ገባ ታጠቅ ኢትዮጵያ ልጆቿ አሁን እዚህ ቢቆራቆሱ ምን ቢሉ አይምሰለ ልባቸው አንድ የሚሆነው ወራር ያህል ሲመጣ አንድ ሆነው ነው ታሪክ የሚሰሩት የትኛውም ወራሪ ኃይል ኢትዮጵያን በመውረር ማንበርከክ እንደማይቻል ከአድዋ ጀምሮ ያለው ታሪካችን ለማንም አስተማሪ ነው ከራ የወራሪው ቀለም ይለይ እንጂ ዓላማው አንድ በመሆኑ ዳግማዊ አድዋ ነው ይህን ሀሳብ የሚጋሩት የወቅቱ ወታደራዊ መንግስት የመከላከያ ሰራዊት አባል የነበሩት መቶ አለቃ አምሳሉ ኃይሌ ናቸው አድዋ በአያቶቻችንና በቅድመ አያቶቻችን የተከነወነ ክውንውን ነው የካራማራ ደግሞ በእኛው ዕድሜ ላይ ያንንም ቢሆን ችግሮች ነበሩ በፖለቲካ ሽኩቻ በአንዳንድ ሁኔታዎች ላይ ልዩነት ነበር ያንን ሌላ ወደ ጎን በመተው የኢትዮጵያ ልጆች ያንንም ወንድ ሴት ሳይሉ የካራ ማራ ድልም ቢሆን የኛ የትውልዳችን ትልቅ አሻራ ስለሆነ ይሄ ትውልድ አብሮ በማያያዝ ምን ጊዜም ለወራሪ ለቀኝ ገዢ አለመገዛታችንን የበለጠ ያጎለበተበት አይነት መድረክ ነው ካራ ማራ ለኢትዮጵያ የግዛት አንድነትና ለዋላይነት መከበር ብዙዎች ደማቸውን አፍስሰዋል አጥንታቸውን ከስክሰዋል ይህ የሆኑ ኢትዮጵያም ልጆች ጋር ታሪክ ነው የዛሬው ትውልድ ኢትዮጵያን የሚያስቀጥለው በትብብር በአንድነት እንዲሁም በልዩነቶች ውስጥ አንድነትን በማጉላትና ጀግናን ለመፍጠር ጀግናን በማክበር ህሳብ መጓዝ እንዳለበት ለትላንቷ ኢትዮጵያ ዋጋን የከፈሉት መልእክት ነው የኢትዮጵያ ድል በሶማሊያ ላይ የተደረገው ድል የማላው የኢትዮጵያ ህብረተሰብ ድል ነው ይህንን ነው መከተል ያለበት የኢትዮጵያ ህዝብ አገር መውደድ የሀገር ፍቅር ስሜት እንዲኖረው ከፍተኛ መስዋዕት መክፈል ሀላፊነት አለበት አገር ሲኖር ነው ሁሉም የሚኖረውና ወታደሩም ሲቪሉም ወጣቱም ሁሉም የሚተራበው ለሀገር ነውና የሀገር ደህንነት መጠበቅ አስፈላጊ ነው ጀግናን ማፍራት የሚቻለው ደግሞ ጀግናን ማክበር ሲቻል ነውና ትናንት በጀግንነት ላይ ተሰማርተው ዛሬ አንገት ደፍተው የምኖሩትን ስናነሳቸው ነገ ሀገርን የሚከላከል ጀግናን ደሞ ማፍራት ይቻላልና ይህንንም መንግስታችን በአግባቡ ቢመለከተው ለሀገር ዋጋ የከፈሉት ባይረሱ ቢታዩ ክብራችን ናቸው ሞገሶቻችን ናቸው ከፊት ቢታዩ ዛሬ ኢትዮጵያ በብዙ የውስጥ ችግሮችና ጥያቄዎች ልትፈተን ትችላለች ነገር ግን ትላንት ሊወሩ እግራቸውን ያነሱና ጦር የሰበቁ ዘመናዊ ፍቅድምና መንገዳቸው ዛሬ የተለየ ነው ይህም በእጃ ዙር በመንግስትና በታጠቁ ኃይሎች መካከል በመግባት የውስጥ ችግርን ለራስ ጥቅም መዋል ዘመነኛው መንገዳቸው ነው የዛሬው ትውልድ ከግጭታ ዙሪት ወጥቶ ለንግግርና ለምክክር ቦታ ሊሰጥ እንደሚገባ ብዙሃንን ያስማማል